አንድ ቀን መብራት የጠፋለት እንዴት እንደምናደር እናጋለን። ጨለማ አንድ ቀን ማለት በወር አንድ ቀን ቢጠፋ፣ አመት ሙሉ ቢጠፋ ደግሞ አስቡ። 10 አመት ቢጠፋ ደግሞ አስላው። 16 አመት በጨለማ ባሰ። 16 የጨለማ ዘመን ነበር ማለት ነው። ስለዚህ በቃ ይሄው እሱ 16ቱ የጨለማ ዘመን ተገፎ ይሄው የልጅነት ባለቤቴን የመጀመሪያ ብርሃኔ ልጆችን የልጅ ልጅን ሳገኝ ሰው ሎተሪ ሳይቆርጥ ሲደርሰው ምንኛ ደስ ሊለው እንደሚችል አስብ። ሳይቆርጥ አይሆንም እንጂ ከመለው አበይት ግዜን እነሱን እንዳያኝ ቤት ሲመጡ ለነሱ እንዳያኝ ብዬ ቤተ ክርስቲያን ሳለቅስ አሳልፌዋለሁ ጊዜውን ሁሉ። አሁን ግን ይሄ ደስታ ይሄን ሳቅ ይሄን ልቅሶ እንዳለው ባለቤቴ ሳቅ ነው፣ ልቅሶ አይደለም። እነቱ ልቅሶ አይደለም። ትኬት ቆርዞል ያለ ሆስፒታል